እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ዛሬ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮ የምናከብረው በዓል ዛሬ ቂርቆስ ይባላል። ሰማይቱ ቅዱስ ቂርቆስ ሰማይትነት የከፈለበት ስለሆነ ይሄንን በዓል እናከብረዋለን። ከሰማይቱ ቅዱስ ቂርቆስ በረከት ረድኤት ያሳትፋችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከሁላችሁ ጋር ይሁን። ለዛሬ ዓመት ያደርሳችሁ። የእግዚአብሔር ልጆች ይሄ መድረክ ጳውሎስና ሲላስ የሰበኩበት መድረክ ነው። ተሰሙኛላችሁ አይደል? ይሄ መድረክ ታቦት ወጥቶ አባት ይመርቃል እንጂ አይረግምም። ታቦት ወጥቶ አባት ይመርቃል እንጂ አይረግምም። በሀገረ አሜሪካን ሆነው አንድ የሲኖዶስ አባል እንደ ጋምቤላ፣ እንደ ቤሊሻንጉል፣ እንደ አሶሳ፣ እንደ ቄሌ ሞለጋ የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። ቤተ ክርስቲያን ጸልዩ በእንተ ንጉሥነ፣ ለአገር መሪ ትጸልያለች እንጂ አትረግምም። ስለዚህ የጋምቤላ ሕዝብ አንድ ሰው ከተዚህ ኢትዮጵያ መጥተ ስራ ሲሉት አልሰራም ብሎ አሜሪካን ቁጭ ብሎ በርገር እየበላ ከፖለቲከኞች ጋር ሆኖ የሚያወራው ወሬ እኛን አይወክልም። ጀግና ከሆነ ጋምቤላ ይምጣ፣ ጀግና ከሆነ አሶሳ ይሂድ፣ ጀግና ከሆነ አፋር ይሂድ፣ ጀግና ከሆነ ሱማሌ ይሂድ፣ ጀግና ከሆነ ጠረፍ ላይ ሄዶ ወንጌል ይስበክ እንጂ ዲሲ ላይ ቁጭ ብሎ በርገር እየበሉ ሰው መርገም ቁም ነገር የለውምና እንደ ሀገረ ስብከቴ አልቀበለውም። ድርጊቱን በራሴ በኩል አውግዤዋለሁ። እኔን አይወክለኝም፣ ሀገረ ስብከቴን አይወክለኝም። አንደኛው ይሄ ነው። ሌላው በትናንትናው ዕለት በኦሮምኛ ልናገር፣ ኦሮምኛ በኦሮሚያ አካባቢ ስለሆነ ናኖ ኦሮሚያት ከሌስ ቡራዩት ጳጳሲ እቱን ተይን ጳጳሲ ዳይደኒ ነሚ አፉር ኢብሰተኮ ከነኒሩ ኢብሲቁን ሞ መንበረ ጴጥሮሴኔ ኦሮሚያት ሲኖዶሲ አብስኔራ ወሬደኒኩን ኦሮሞን ኖገነኑ ሲኖዶሲን ኖገነኑ በሩምሰን ቀበኑ ኦሮሞ ዳፊኖጀተኑ ኦሮሞራ ሳሙ ኦሮሞራ ሀቱ ምንኩስናን ቀበኑ ምንኩስናን ጀራ ጅጌራ ወገዘ መኒሩ መንበረ ጴጥሮስ ኦሮሚያ ሲኖዶስ ከንጀዱ ኢንጅሩ ከናንዶ ጎጎርተኒ ዋንንታኔ ኬሳ አከንገሌ ሲኒ ይብሱ ኢምበርባዳ የችኮት ዋቀዮን ሲኒ ወጅናተው ጀባዳ እግዚአብሔር ከእናንተ ጋራ ይሁን። እግዚአብሔር ከእናንተ ጋራ ይሁን። ምእመናን እዚህ መድረክ ላይ ጴጥሮስና ጳውሎስን ብንሰብክ አይሻልም? ሃይማኖት ብንሰብክ አይሻልም? እጣን እጣን ብንሸት አይሻልም? ፖለቲካ እየሸተቱ እችን ቤተ ክርስቲያን አበላሹብን። እግዚአብሔር ያዝልን። ፖለቲካ እየሸተቱ መርጦ አልቃሽ አልፈልግም። መርጦ አልቃሽ ለአንድ ወገን ብቻ የሚያለቅስ አያስፈልግም። እኔ እንደሆን የአኝዋኩም፣ የኑዌሩም፣ የኮመውም፣ የመጃንጉም፣ የአማራውም፣ የትግሬውም፣ የኦሮሞውም፣ የከምባታውም የሁሉ አባት ነኝ እንጂ የአንድ ብሔረሰብ መርጦ አልቃሽ አይደለሁም። ስለዚህ አንዳንድ ሰዎች እኚህ አባት በታሳስ ገብርኤል መሪያችንን ረግመዋል፣
ዘር ከነዘር ማንዘሩ ይጥፋ ብለዋል። እኔ ደግሞ ጠቅላይ ሚኒስትር ዶክተር አብይ እድሜህን ያርዝመው እግዚአብሔር ይጠብቅህ ዘርህን ያብዛልህ ብያለሁ። ቤተክርስቲያን ትመርቃለች እንጂ አትረግምም። ቤተክርስቲያን ትመርቃለች እንጂ አትረግምም። ስለዚህ የኢትዮጵያ ህዝብ ሀገር ለማፍረስ የተነሳውን በርገር እየበላ የተነሳውን ና ኢትዮጵያ ስራ ሲሉት አልሰራም ብሎ ዲሲ የሚያወራውን ሽማግሌ እየሰማ ገደል እንዳትገባ እግዚአብሔር ከናንተ ጋር ይሁን። ዳግማዊ ጴጥሮስም ይባል በግ ሄዶም ይሰራ ጊዳም ሄዶም ይሰራ ሄጎደር ሄዶም ይሰራ ጠረፍ ጅጅጋ ሄዶም ይሰራ አፋር ሄዶም ይሰራ ነው ዳግማዊ ጴጥሮስ እንጂ ዲሲ ላይ ቁጭ ብሎ በርገር እየቀረደደ ዳግማዊ ጴጥሮስ ማለት ተራት ተራት ነው። ስለዚህ ዳግማዊ ጴጥሮስ ሚል ስም ይሰጠው ማን ነው? እግዚአብሔር ሲኖዶስ ያደረበት እንጂ ተራ ሰው አይደለም። እግዚአብሔር ይባርካችሁ። እንኳን ዲያብሎስ ወደቀ፣ እንኳን ጋምቤላ ከፋለች። የሰላም አገር ይሁን። በየመንደሩ ጩቤ የሚወጋውን ሁሉ እግዚአብሔር ያዝል። በሰላም ገብታችሁ በሰላም ውጡ። ለዛሬ አመት ያደርሳችሁ። ሀገር ይባረክ፣ ምድር ይባረክ፣ ሀገር ይቀደስ፣ ምድር ይቀደስ። የሰላም አገር